አገኝ በዚህ ቱቶሪያል የማሳያችሁ ከዚህም በፊት አንድ ቱቶሪያል ሰርቻለሁ ስለ ግሪድ ሲስተም ፓርት 1 ከዛ የቀጠለ ቱቶሪያል ይሆናል። ምንድነው የምናደርገው? ፕራክቲካሊ ኢታፕስ ላይ እዚህ ጋር ለሚታየው አርኪቴክቸራል ፕላን ግሪዶችን እንሰራለን። የተለያዩ መንገዶችን ነው ማሳያችሁ። በመጀመሪያ ደረጃ እዚህ ጋር የምናየው ፍሎር ፕላን ሶስቱንም አይነት ግሪድ ሲስተም ይይዛል which is rectangular, general እና circular የምንለው ግሪድ ሲስተም አንድ ላይ አድርጎ የሚይዝ ፍሎር ፕላን ነው የመረጥኩትኝ አንድ ላይ ለመጨረስ so that እንዴት እንደምንሰራ ከዛ ተነስተን በቀላሉ የራሳችን ሞዴል ካለን መስራት እንችላለን ማለት ነው። so ከዚህኛው ፍሎር ፕላን which is architectural floor plan structural layout-ን ሳወጣው we have this one። አሁን በእያንዳንዱ ግሪድ መካከል ያለው ዳይሜንሽን ኦልሬዲ ተሰጥቶናል። እዚህ ጋር የተሰጠው ዳይሜንሽን ሴንቲሜትር ነው። ኢታፕሱ ላይ ስንሰራ ግን በሜትር እንሰራለን። so like grid 1 and 2 ከዛ በኋላ ABC የሚለው ግሪድ rectangular grid ኦፕሽንን በመጠቀም እንሰራለን። እዚህ ጋር ኢንክላይንድ የሆነችውን which is grid 3 ደግሞ by using general በሚባለው grid creating ኦፕሽን እንሰራለን። መጨረሻ ላይ እዚህ ጋር ያለችውን half circle panel or ባልኮኒዋን የባልኮኒውን ስላብ በሲሊንደሪካል ግሪድ ሲስተም እንሰራለን ማለት ነው። ወደ ኢታፕስ እንሄድና new model create እናደርግ። so click here new model, then under model initialization window እዚህ ጋር መተን use default in setting with የሚለውን ኦፕሽን እመርጣለሁ። የምንጠቀመው ዩኒት ሲስተም ሜትሪክ SI or ሜትሪክ ዩኒት ሲስተም ይሆናል። ከዛ በኋላ ዳታቤዝ እና ዲዛይን ኮድ እዚህ ጋር ባለው ልጠቀም because ዲዛይን አንሰራም በዚህ ቱቶሪያል ጀስት ግሪድ ሲስተም እንዴት ክሬት ማድረግ እንደምንችል ነው ማሳያችሁ። ኦኬ ብዬ እወጣለሁ። ከዛ በኋላ ኒው ሞዴል ኩዊክ ቴምፕሌትስ የምትል ዊንዶ ትመጣለች። እዚህ ጋር ግሪድ ዳይሜንሽንስ ስቶሪ ዴታ ከዛ በኋላ ደግሞ ስትራክቸራል ቴምፕሌቶችን ወይም ኦብጀክቶችን የምንመርጥበት ዊንዶ ነው። by default እዚህ ጋር የሚመጣው ዩኒፎርም ግሪድ ስፔሲንግ which is rectangular የሚባለው ነው የሚመጣው። በኤክስ ዳይሬክሽን 4 ግሪድ ላይን ይኖረናል። በዋይ ዳይሬክሽንም እንደዛው በእያንዳንዱ ግሪድ መካከል ያለው ስፔሲንግ 8 ሜትር ይሆናል ማለት ነው። ከዛ በኋላ ደግሞ ስቶሪ ዴታ ላይ ስንሄድ ስቶሪ ነምበር ኦፍ ስቶሪስ 4 ይላል። ከዛም ስቶሪ ሄይት 3 ሜትር ይላል። እሱም እዚህ ጋር ያለውን ፓርት አልነካም። በመቀጠል we have to specify grid labeling, so we have to be always consistent with architectural drawing። ስለዚህ architectural drawing ላይ ልሄድና or structural layout ላይ ልሄድና grid labeling-ን አያለው ማለት ነው። so from left to right የሚሄደው ወይም በኤክስ ዳይሬክሽን የሚሄደው ግሪድ ሲስተም 1 2 3 እያለ ነው የሚሄደው። በዋይ ዳይሬክሽን ያለው ABC እያለ ይሄዳል። እሱን እዚህ ጋር አሳይን አደርጋለሁ ማለት ነው። ግሪድ ሌብልስ ክሊክ አደርጋለሁ። ከዛ ኤክስ ግሪድ ቢጊኒንግ ኤክስ አይዲ እሱን 1 እሰጣለሁ ማለት ነው። ስለዚህ from left to right 1 2 3 እያለ አውቶማቲካሊ ሶፍትዌር አንደርስታንድ ያደርጋል። በዋይ ዳይሬክሽን ደግሞ ABC እያለ እንዲሄድ እዚህ ጋር ቢጊኒንግ ዋይ አይዲ ግሪድ አይዲ እሰጣለሁ። it starts from bottom to top ይሄዳል ማለት ነው። ኦኬ ከዛ በኋላ ከስተም ግሪድ ስፔሲንግ መጠቀም እንችላለን። መጥቼ ኤዲት ግሪድ ዴታ የምትለዋን ክሊክ ባደርግ እዚህ ጋር ግሪድ ዴታ ኤዲት የምናደርግበትን ዊንዶ ይከፍታል ማለት ነው። አሁን እዚህ ጋር ስናይ ቅድም እንዳልኳችሁ በኤክስ ዳይሬክሽን 4 ግሪዶች አሉ። እዚህ ጋር ዲስፕሌይ ኦፕሽን አለች። እዚህ ጋር ማየት ይቻላል። 1 2 3 4 ይላል። ከዛ ደግሞ በዋይ ዳይሬክሽን ዋይ ግሪድ ዴታ
እዚህ ጋር ABCD ይላል። so we don't need here ዲን አልፈልግም ዲሌት አደርጋለሁ። again እዚህ ጋር 3 እና 4 አልፈልግም because 3 ጀነራል ስለምሰራ እሱን በሌላ ኦፕሽን ነው ኤዲት የምናደርገው። so I have to edit this distance between 1 and 2 ያለውን ዲስታንስ ምን አደርጋለሁ which is 5 ሜትር 5 ሜትር ማለት እዚህ ጋር ያለችውን 500 ሴንቲሜትር ወደ ሜትር ሲቀይረው between 1 and 2 5 ሜትር ይሆናል ማለት ነው። ከዛ በኋላ ግን በኤ እና በቢ እና በሲ መካከል ያለውን ዲስታንስ እሰጣለሁ which is 5.2 and 5.1 now እዚህ ጋር መጥቼ by the way ግሪድ ሬክታንጉላር ግሪድ ስናስገባ ሁለት ኦፕሽኖች አሉን። ኦርዲኔት በመጠቀም ወይም ስፔሲንግ በመጠቀም ነው ባይ ዲፎልት የሚመጣው። እዚህ ጋር የሚታየው ኦርዲኔቱን ነው እየደመረ የሚሄደው ማለት ኮኦርዲኔቱን እየደመረ ይሄዳል። ለምሳሌ እና 1 የሚገናኙበት ፖይንት ኦሪጂን ይሆናል which is 0 0 ግሪድ ስፔሲንግ ቢጠቀም between A and B ያለችውን ስፔሲንግ ማስገባት ይችላል። 5.2 በቢ እና በሲ መካከል ያለው 5.1 ከዛው መጥቼ ወደ ኦርዲኔት የሚመልስ ደምሮት ያስቀምጣል። ወይም እዚህ ጋር 0 አለን ኤ ላይ 0 ይሆናል። ወደ y ዳይሬክሽን ስንሄድ ቢ ላይ 5.2 ይሆናል። 5.2 ላይ 5.1 ብንደምር 10.3 ይሆናል። then I will accept አድርጌ እወጣለሁ ማለት ነው። now ሬክታንጉላር የሚባለውን ግሪድ ዴታ ኤዲት አደረኩኝ። ምናልባት እነዚህን ነገሮች ከለራቸውን ኤዲት ማድረግ እንችላለን። ለምሳሌ ሞዲፋይ ማድረግ ብንፈልግ I will right click add or modify again እችኛውን ዴታ ሞዲፋይ ላለው እዚህ ጋር ለምሳሌ የበቢሎቹን ሳይዝ 800 ባረግ ABC የሚለው ሳይዙ ይቀንሳል። ከለሩንም እንደዚሁ ኤዲት ማድረግ እንችላለን። ሶ እዚህ ጋር እንሰራውን ነገር እዚህ ጋር ዲስፕሌይ ዊንዶ ላይ ማየት እንችላለን። ኦኬ እዚህ ጋር በዚህ መሰረት ይታያል ማለት ነው። now I want to add this inclined የሆነችውን ግሪድ ዴታ ማስገባት ይፈልጋለሁ። ከዛ በፊት ግን እዚህ ጋር ያሉትን የኮሎኖቹን ኮኦርዲኔት ማወቅ ይጠበቅብኛል። because በኮኦርዲኔት ነው የምናስገባው ጀነራል ላይ like an intersection point for grid A and grid 3 ያለን point x direction 5 plus 4.2 9.2 ይሆናል። y ዳይሬክሽን 0 ይሆናል። እሷን አስገባለሁ ማለት ነው። ራይት ክሊክ አድ ኦር ሞዲፋይ የሚለውን ቹዝ አደርጋለሁ። ሞዲፋይ ላለ አሁን እዚህ ጋር ነው ጀነራል ግሪድስ የሚለው ኦፕሽን ያለው። ሶ አድ አደርጋለሁ። ዜን ግሪድ አይዲውን እሰጣለሁ which is 3 ይሆናል። እዛ የመጀመሪያው ኦርዲኔት 9.2 ትሆናለች። በy ዳይሬክሽን 0 ይሆናል። ሁለተኛው ፖይንት እዚህ ጋር ያለውን ፖይንት መስጠት ይችላለሁ። ያ ማለት በኤክስ ዳይሬክሽን 5 plus 4.8 9.8 ይሆንና በዋይ ዳይሬክሽን ደግሞ ዋይ ኦርዲኔቱ 5.2 plus 5.1 እዚህ ጋር ያለውን ኮኦርዲኔት ሲስተም ይሰጣል። ሶ x has to be 9.8 and y has to be 10.3 ብናደርገው አሁን እዚህ ጋር እንደምታዩት ከአክሴፕት አድርገ ቢወጣ ችኛውን ኢንክላይንድ የሆነችዋን ግሪድ ሰራ። ሆሪዞንታል የሚመጡ ግሪዶች አሉ። እነዚህን ግሪዶች ማገናኘት አለብኝ። ላይክ እዚህ ጋር 4.2 ሌንግዝ ያለው ግሪድ እዚህ ጋር ያለውን እንደዚሁ አሁንም ጀነራል ላይ በመሄድ አስገባለሁ ማለት ነው። ራይት ክሊክ ሂር ሞዲፋይ እና አድ ላለው አይዲ አሁን አልሰጥም ስለማያስፈልገኝ ቢኮዝ እዚህ ጋር ማስገባው ከኤ ጋር አላይን ስለሚያደርግ አላስገባም።
again 5,0 ሁለተኛው 9.2 ከዛ y 0 ስናደርግ እዚህ ጋር ያለችዋን ኮኔክት ያደርጋል። again አይዲ አልሰጥም። again ሁለተኛው ደግሞ እዚህ ጋር ያለችዋን ሌንግዝ ነው የምሰጠው። x 5 ይሆናል፣ y ደግሞ 5.2 ይሆናል። እዚህ ጋር ያለው ኮኦርዲኔት እዚህ ጋር ሲመጣ x 5 plus 4.5 9.5 ይሆናል። በy ዳይሬክሽን ያለን ኮኦርዲኔት ደግሞ 5.2 ይሆናል ማለት ነው። ሁለቱም ነው የማስገባው። x is equal to 5 y is equal to 5.2 ከዛ የሚቀጥለው x is equal to 9.5 ከዛ y 5.2 እዚህ ጋር ማየት እንችላለን። ክሮስ ያደርጋል ማለት ነው። again I left with this grid እዚህ ጋር ያለችዋን ግሪድ መስራት አለብኝ። በx ዳይሬክሽን የዚህ ፖይንት 5 ኮማ ኮኦርዲኔቱ 5 ኮማ 10.3 ይሆናል 5 ይሆናል። then y 10.3 and ሁለተኛው x ኮኦርዲኔቱ እዚህ ጋር ሲመጣ which will be 9.8 comma 10.3 ይሆናል። so I will put here 9.8 comma 10.3 አሁን በትክክል እዚህ ግሪዱን ማየት እንችላለን። ኦኬ አክሰፕት አድርጌ ሲወጣ ቅድም እዛ ጋር ያየነውን ግሪድ መስራት ቻለን ማለት ነው። now 4.8 እዚህ ጋር 4.5 and this one 4.2 ዳይሜንሽኑ መለካት እንችላለን። እዚህ ጋር ድሮ ላይ መጥቼ ድሮ ዳይሜንሽን የሚለውን በመጠቀም ስናፕ ያደርጋል። ችኛውን ፖይንት ሳገናኝ which will make 4.8 ልክ ነኝ። again እዚህ ጋርም እንደዚሁ ብሰራ 4.5 and 2 ግን ከዚህ እስከዚህ መጥቼ በዚህ ሜጀር ባረግ 4.2 እዚህ ጋር ያለውን ነገር በትክክል መስራት ችለናል ማለት ነው። then ሌላኛው እዚህ ጋር ያለውን ሴሚሰርኩላር ግሪድ ኦር ሴሚሰርኩላር ስላብ ለመስራት ምን መጠቀም አለብኝ? ሲሊንደሪካል ግሪድ ሲስተም የሚባለውን መጠቀም አለብን። ለሱ መጀመሪያ ማወቅ ያለብን ሴንተር ፖይንቱ መታወቅ አለበት። የሴንተር ፖይንቱ ኮኦርዲኔት which will be 0.5.2 plus the radius of this half circle which is 2.55 ስንደምረው 7.75 ይሆናል ማለት ነው። እችኛውን ሴንተር ፖይንት ኮኦርዲኔት ማስገባት አለብን። so I will right click again here add or modify አሁን add new ነው የምንለው። ሌላ አይነት ግሪድ ሲስተም ነው የሚገባው። so እዚህ ጋር ስንመጣ ግሪድ ኔማችንን ሲሊንደሪካል ኦር ኤኒ ኔም መስጠት ትችላላችሁ። ከዛ ግሪድ ሲስተም ታይፕ ሲሊንደሪካል ይሆናል ማለት ነው። ከዛ በኋላ እዚህ ጋር እንምጣና ሴንተሩ ኦር ኦሪጂኑ የሚሆነው 0 ይሆናል። በዋይ ዳይሬክሽን ስንመጣ ቅድም እንዳልኩት 7.75 ይሆናል። ሮቴሽን and this thing grid dimension on plan የሚለውን ውስጥ ገብተን ሞዲፋይ ያደረግን እናያለን። ሁለተኛው ሌብሊንግ አለው። ሲሊንደሪካል ግሪድ ሲስተም እንደ ሬክታንጉላሩ ሌብሊንግ አለው። በራዲያል ዳይሬክሽን የሚሄድ እና በታንጀንሻል ዳይሬክሽን የሚሄድ ሌብሊንግ አለው። ሶ እዚህ ጋር ያለውን ዲፎልት ይቀበልና ይወጣል። ጀስት I will accept and let's see እዚህ ጋር አክሴፕት ባረግ አሁን ግሪድ ሲስተሙ እንደዚህ ነው የሚሆነው። ኦሪጂኑን ኦልሬዲ አግኝተናል። so we need to modify this grid data so ይሄኛው ነገር ተገልጦ እዚህ ጋር half እንዲመጣ ነው የሚፈልገው። again right click አረግና modify ላለው
እዚህ ጋር ዲስፕሌይ ላይ ያየን እንሰራለን። ሶ መነሳት ያለበት እችኛው አንግል ሌት ሚ ሴይ ለምሳሌ 1 ቢል አይዲውን ደምቱ ሁለቱን አጥፋና ከ90 ነው መነሳት ያለበት። ከ90 ይነሳና ወደ 270 እንሄዳለን። ሶ 90 ዲግሪ ከዛ ከርቡ ስሙዝ እንዲሆን በትናንት አንግል ቢሄድ ለምሳሌ በ95 ቢሄድ we'll have very smooth curve ይኖረናል። ከዛ በኋላ እዚህ ጋር በአር ዳይሬክሽን ያለው ራዲየሱን ነው የምንሰጠው። we just give 2.25 እሱን እንሰጣለን። አሁን እዚህ ጋር መጣና just add ባረግ እዚህ ጋር የሚሰራውን ነገር ማየት ትችላላችሁ። እስከ 270 ይሄዳለሁ። so that ያን ኳርተር ሰርክል አገኛለሁ። እዚህ ጋር ግሪድ አይዲውን ልቀንሰው ብዙም ሲግኒፊካንት ነገር ስላልሆነ 200 ግሪድ ከለር ይሄን ቢቀይረው ኦኬ አክሴፕት አድርጌ ቢወጣ ይሄኛው መሰራው ማለት ነው። ሰው እዚህ ጋር ምንድነው የተሳሳትኩት? let me check again። እዚህ ጋር መቅጠም ነበረበት። ራዲየሱን መሰጠት ያለበት 2.55 ነው። I think I made some mistake። right click መችናውን select አደርጋለሁ። it has to be 2.55 ነው መሆን ያለበት። ለዛ ነው ክፍተት የፈጠረው። አክሴፕት አደርጋለሁ። ኦኬ ይሄው ትክክል እዚህ ጋር ያለውን ሰራውን ማለት ነው። አሁን ስላብ መስራት ብንፈልግ by using this option quick draw floor በሚለው ኦፕሽን ለምሳሌ ፕሮፐርቲ ላይ ስላባችን ስላብ 1 ብትሆን እንደ መስራት ብፈልግ በቀላሉ by this option መስራት ይችላል። አንዱ ኦል ስቶሪ ላይ ላርገው ኦር ሲሚላር ስቶሪ ላይ ላርግና ስላብ መስራት ብፈልግ በቀላሉ እንደዚህ እሰራለሁ ማለት ነው። ሌሎችንም በዚህ መሰረት ግሪድ ሲስተም መስራት እንችላለን። I think it is clear for you። ሶስቱንም ግሪድ አንድ ላይ የያዘ ኤግዛምፕል ነው የሰራላችሁ። እናንተ ደግሞ ደግማችሁ ሰሩ ግልጽ ይሆናል።